Hello everybody, እንዴት ናችሁ? እንደሚታወቀው ፊያ 77 ክዶን ጠፍቷል ማለት ነው። እንደዛም ሆኖ እነሱ በሌላ መንገድ መጥተው ተጠንቀቁ ብዬ ነበረ። አይ እንደምትሉትም በኤችዶም እነሱም ዘግቶ ጥለው ጠፍተዋል ማለት ነው። ኤችዶ እና ፊያስ ምንድን ነው የሚያገናኛቸው? መሰረታቸውና አመጣጣቸውና ምንድነታቸውን እኔ ዛሬ አስረዳቸዋለሁ ማለት ነው። እና ደግሞ እንደገና ደግሞ ሶስተኛ ወገንም እየመጣ ነው። ሌላ የማጭበርበሪያ ዘዴዎች አንደኛው ኤችዶ ነው። ለምን ይቅርታ፣ አንደኛው ፊያስ፣ ሁለተኛው ደግሞ ፊያስ እንደተዘጋ የሁለት ሰዓት ልዩነት ነው የተዘጋው። ያኛውም ኤችዶም ተቋርጧል ማለት ነው። በጣም ያሳዝናል። አብዛኞቹን 18000 ብር 4500 ብር እየከፈሉ እየገቡ ነው። ሶስተኛው ደግሞ ዴች ነው። የነ ፊያስ የነ ኤልሳ አባል የሆነ ዴች የሚባል ዌብሳይት ተቀላቅሎናል ማለት ነው። እሺ ይኸው እንደምታዩት በማስረጃ ነው። ኤችዶን ስንነካው የሚያመጣልን ኒዩት ኤረር 521 ይላል። አያችሁ አይደለ? ከብራውዘሩም ወርኪንግ ስራ ላይ ነው። አምስተርዳም ይኸው እንደምታዩት ወርኪንግ ላይ ነው። ኤችዶ ዶት ኮም ሆስት ኤረር ይላል ማለት ነው። አያችሁ አይደለ? ሶፍትዌሩ እንዳለ አጥፍቶት ሄደዋል ማለት ነው። ይህ የመጀመሪያው ስቴፕ ነው። ፊያስን ደግሞ አንድ የሚያደርጋቸውን ነገሮች ላሳያቸው። አያቸው አለ እዚህ ሳይት ካኖት ፒሬችድ ይላል። ይህኛው ሳይት ዘግተው ሶፍትዌሩ አጥፍተው ሄደዋል ማለት ነው። ይህ ምንድን ነው? ኢትዮጵያኖች ብርን በልተው እነ ፊያስ ና ኤችዶ አንድ አይነት ካምፓኒዎች ናቸው፣ አንድ አይነት አባል ናቸው። ወደ ሶስተኛው ላሳይች። ዲኤች ግሩፕ የሚባለው ዲኤች ሾፕ የሚባለው አያችሁት አለ ዲኤች ሾፕ ዘግቶ ጠፍቷል ማለት ነው። አሁን ምንድን ነው የምታደርጉት? ይሄ እንደውም እየሰራ መስሎ ነበረ። ይህም የነ ኤልሳ ማጭበርበሪያው መንገድ ነው። ሶስቱም የነ ኤልሳ ነው ማለት ነው። አንደኛው ፊያስ፣ ሁለተኛው ኤችዶ፣ ሶስተኛው ዲኤች። ዲኤች እንደውም እየሰራ ነበረ፣ አሁን ላይ አቁሞታል። ብር ኢንቨስት አድርጉ እያሉ ነበረ። ዲኤችም ይኸው ቆሟል። አያችሁት አይደለ? እና ባካችሁ እንደዚህ አይነት ሳይቶች ይመጣሉ፣ ፌክ የሆኑ ሳይቶች ተጠንቀቅ በሉ። እኔ ሪኮመንድ አደርጋችኋለሁ ምን ላይ ዲፖዚት እንደምታደርጉ፣ አሪፍ አሪፍ ሳይቶች ምን እንደሆኑ እኔ ጠቁማችኋለሁ ማለት ነው። በአሁን ላይ አሪፍ ሳይት የሚባለው ምን መሰላችሁ? ኤፕ ሚዲያ ና ይሄ እንደምታዩት ሚኪ ኦርደር ነው። የአሊባባ ና የአማዞን ካምፓኒ ድርጅት ነው ማለት ነው። አያችኋለ እዚህ ላይ ግን ዲፖዚት ብታደርጉ ምንም አያስከፋም ማለት ነው። ምክንያቱም አማዞን ኤንድ አሊባባ ይቅርታ፣ አማዞን ኤንድ አሊባባ ካምፓኒ ነው ማለት ነው። የአማዞን ና የአሊባባ ካምፓኒ ነው ይህ ካምፓኒ ማለት ኔቸርለ ብትበሉ ብራችሁን አቤቱታ የምታቀርቡበት መንገድ ታገኛለ ማለት ነው። አማዞን አሊባባ ተናገራላችሁ ማለት ነው። እና ሶስተኛው ሁለተኛው ደግሞ ኤፕ ሚዲያ ነው። በጣም አሪፍ ነው። በ1980 የተመረተ ነው። ስራ ላይ ግን የጀመረው በ2018 ነው። በጣም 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 አሪፍ የሆነ ሳይት ነው። ሪኮመንድ አደርጋችኋለሁ። እና እናንተ ማድረግ ያለባችሁ ልክ ሳይት ስታገኙ ዝም ብላችሁ አትጀምሩ፣ ዲፖዝ አታድርጉ። ተለማመዱ ሳይቱን እስከ አንድ ወር ምናምን ድረስ ጠብቁት ሳይቱን። ከዛ በኋላ ከአንድ ወር በኋላ አሪፍ ከሆነ ዲፖዝ አድርጋችሁ ብሰሩ ያዋጣችኋል አለው። እና ስለ ሚኪ ኦርደር እንድሰራላችሁ ከፈለጋችሁ ኮመንት ላይ አስቀምጡልኝ። ስለዚህ ሳይት እንድሰራላችሁ ከፈለጋችሁ ኮመንት ላይ አስቀምጡልኝ፣ እሰራላችኋለሁ። ምክንያቱም በጣም አሪፍ የሆነ ሳይት ነው። እና የፊያስ ኤችዶ ዲኤች አንድ የሚያደርጋቸው እነ ፊያስ እነ ኤልሳ ናቸው፣ ሶስቱንም ዘርግቶ የመጡት ማለት ነው። ይሄ ፒራሚድ ነው። መጀመሪያ የተመዘገበ ብቻ ነው የሚያገኘው ብር የሚያተርፈው ማለት ነው። አያቸው አለ መጀመሪያ የሚያገኝ ብር ያተርፋል። ሁለተኛ፣ ሶስተኛ፣ አራተኛ የገባ በሁለተኛ ወገን የገባ ትንሽ ብር ያተርፋል። በሶስተኛ ወገን የገባ እንደዛው፣ በአራተኛ ወገን የገባ፣ በአምስት ስድስት ሰባት የገባ ተበልቶ ያልቃል ማለት ነው። አያቸው አለ ፒራሚድ የሚባለው እንደዚህ ነው። ግን ኔልሳ በፊያስ ሲመጡ አዋጥቷቸው ነበረ። ብሩም እንደዛውም እንዳው አዋጥቷቸው ነበረ። እንደዛም ሆኖ ዲኤችን አመጡ፣ ኤችዶን አመጡ፣ በልተው ጠፉ ማለት ነው። አያችሁ አይደለ? እሺ። እና ይህን ቁም ነገር አዘል ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ። እናም ወገኖቼ ሁላችሁም ኢትዮጵያ ሕዝቦች ጠንቀቅ በሉ፣ እንዳትበሉ፣ በእንደዚህ አይነት ሳይቶች ምክንያት እንዳትበሉ ላለው። በሌላ ቪዲዮ እስከምንገናኝ መልካሙን እመኝላችኋለሁ። ባይ።